ከዚህ በኋላ እንዳይመከር ሲያምቦሎቦሉ እድሜ የቀሸቡ ለስንት የታጩት ስራ የለቀቁ ለንግስና ስንተበቃቸው ቅሊንቶ ያወረዱ የዛሬ ጨዋታችንን የሰሞኑ አነጋጋሪ ከነበሩት ውስጥ በጥቂቱ ልናስዳስሳችሁ ከች ብለናል። ሰላምታ ይቅደም። ክብር ሰላም ጤና ከናንተ ይሁን። ወቅቱ ጥንቃቄ ይፈልጋልና ተጠንቀቁልን። አዲስ ለምትቀላቀሉን ሰብስክራይብ በማድረግ አግዙን። ተከታታዮቻችን እንደተለመደው ገንቢ አስተያየቶቻችሁን ሰጡንና እንማርበት። ራኬ ባለማየውና አስፋው መሸሻል አለፉት ሁለት አመታቶች ውዳችንን አጣፍጠውልናል። አስፋው ወደ ሀገር አሜሪካ ለረፍት ራኪን ጥሏት ሲሄድ ፕሮግራሙ ያለ አስፍሽ አይጣፍጥም አስፍሽ የተገባ ተሰናብት ወይ ብለን የቤስን በራን ቋቁተን ነበር። እሱ ሲመለስ ራኪ ረፍትን አስባ እንደወጣሽ ቀረች። ሰሞኑን ጉንጫን ቆንጥጦ ካሳደጋት ቤቷ ጥጋብ ንፍት አድርጓት በገዛ ፍቃዷ ኢቢኤስን ለቀቀለች። እንኳን ወደ ዩቲዩብ በሰላም ተቀላቀልሽ። በዩቲዩብ ቻናል በሙሉ ስሜ ራኪ ባለማየ ብላችሁ ብትገቡ ታገኛላችሁ። ኢቢኤስም የሚዲያ መካኒክ ነኝ ብለሽ ነው እንደ አባት ጎዳና ላይ እንዳትወድቂ ብዬ ነው እንጂ ይሄው ልቀቂ ፈርሚ ብሎ ሌላ ሰልጥናለው በማለት አስፊቲንና ሀኒቾን ወደ ራሳቸው ፕሮግራም መልሶ ሁለት ንስቶችን ይዞልን በራኪ ፋንታ ከችሊል ነው። አምሮና ራኬብ ይመሳሰሉብኛል። ሁለቱም ላሳደጋቸው ቤት ሞተሮች ናቸው። አምሮስ ሰሊና ናግንቶ ተመልሷል። ራኬብስ ወደፊት ምናው ይሆናል? ግንቦት ለንክስና 4 ኪሎ ስንጠብቃቸው ቅሊንጦ የወረዱት ጓድ ትግስት እህተ ማርያም እንደ ታምራገለታ ሳይበሩ በአዲስ አበባ ፖሊስ ኮምብራቸው ተገፍትረው ወደ ቀዝቃዛው እስር ቤት ከገቡ ሰነባብተዋል። ዓለም ቅጣቷን ትቀበል ዘንድ ግድላታል ተብሎ ሀገር እንግሊዝ ሁለት አስርት አመታት ከፈነዱ በኋላ ከሚየ ማርያም ጋር ተገናኝቻለሁ መልእክት አድርሰኝ ብላኛለች በማለት ወደ ኢትዮጵያ ተመልሰው መጡ። ለምን ኢትዮጵያ ውስጥ ይያሉ ሳይገናኙ ቀሩ ለሚለው ጥያቄ ሲመልሱ ያው የሀገራችን ኢንተርኔት እንኳን ሰማይ ቤት ሊደርስና ምድር ላይም ሳይሽከረከር መልስ አይሰጥም። በዛ ምክንያት የተሻለ ኔትወርክ ፍለጋ እንግሊዝ ሀገር እንደሄዱና እዛ እንዳገኙአቸው ለፖሊስ ቃላቸውን ሰጥቷል። ጨዋታ ነው። አጋፈሮቻቸውም ሰሞኑን ሚዲያውን ተቆጣጥረውት ነበር በቅርቡ እንደሚፈቱና ጉዳችንን እንደሚያፈሉት ዝተውብናል። እሰየው ንጉስ በላቸው ያለ ንግስቲ 4 ኪሎ አልገባም በማለት ሰሞኑን ሮና ዳራቸው ፌስቡክ መንደር ሆኗል። ቤቱን አድሶ የሚለቃለ እንዴ ነው አይደበበ አቦል ጀባብ ላይ ቡናውን በቀምሰው እግሬ ወደ ጅማ ሱሳ መላለሰው ብሎ እንዳዜመው ግዜው የጅማ ነው። አንበሳን ከስልጣን ያወረደችው ፒኮክ ሁለት አመት ብቻ ሳይሆን ብዙ አመታቶች እንደምትቆይ ተናግራለች። ምን አገባህ ዳናይት ብታጨስ ባታጨስ የራስ ጉድ ቢወጣ ከሷ ይብሳል። ይህ ከደረሱ መልእክቶች አንዱ ነው። አው አያገባኝም ዳናይት የፈለጋትን ብታረግ የሚያገባኝ ባለፈው መሃል መርካቶ በሃሎ ሃሎ አትቀራረቡ ርቀታችሁን ጠብቁ ይያለች ስታስተምር ውሃ ለመጠጣትና አረፍት ለማድረግ ሺሻ ቤትን መምረጧን ግርታን ስለፈጠረብኝ ነው። ሰላም ሰላም ዳናይት መክብብነኝ። በሁለት ሜትር ወይም በሁለት ርምጃ ይራቁ። የምንሰብከውን መሆን ከቻለን መልካም ነው። ካልቻለን ብንሞክር ቢያንስ ቢያንስ ሰናምቦለቡል ስልካችንን እረፍት ብንሰጠው ለማለት ነው። ወቅቱ የኮሮና ጊዜ በመሆኑ ተቀራርቡ ምንም ነገር ማድረግ ስለማይመከር የጤና ባለሙያዎች የሚሉን ማክበር ከሁላችን ይጠበቃል። እኛ ጋር ሴት ላይ ነገር ይገናል እንጂ ወንድ አርቲስቶቻችን ቀንና ለሊት ሲያንደቁድቁት ውለው እንደሚያድሩ ይታማሉ። በቪዲዮ መልክ ተዘጋይቶ እስከሚደርሰን ድረስ ስለ ሺሻ ስናይና ስንሰማ ዳናይትን አለማሰብ ከዚህ በኋላ አይቻለንም። እድሜ ጸጋ ነው የሚል ሰው እውነተኛ እድሜውን ይነግራል። በሞጋቾች ተከታታይ ድራማ በልባችን ውስጥ የገባችው መቅደስ ጸጋዬ የእናቶች ቀን ያላሰበችው ጦስ ይዞባት መጥቶ ነበር። ሰው ግን ሰውን ማስረጀት ለምን ይወዳል? ሳትል እንዳልቀረች ተረጥራለሁ።
የአርቲስቶቻችን እድሜ ሚዛን ላይ ካላስቀመጥ ነው ኪሎን ማወቅ ከብዷል። ምክንያቱም ብዙዎቹ ከ19 እስከ 23 ናቸው። የለደት ኬክ ላይ 23 ብሎ ማጻፍ ፋሽን ነው። አንዳንዶቹ ከዚህ በፊት 25 ብሎ እንዳጻፉ እንኳን ዘንግተው ታይተዋል ተዋርደዋል። ይህ የተለመደ የመጣው እድሜ ቅነሳ መቅዲ ላይም ታይቷል በማለት ሲፈተፈቱ ለዋድሮ ነበር። መቅዲ ከች ብላ ለመጀመሪያ ጊዜ ደፍሮ 30 ነው የዘለለ ሴት አርቲስት በመሆን ትክክለኛ እድሜዋን ነግራናለች። እናመሰግናለን መቅዲ። በዛውም እንድንወያይበት ይህን ርዕስ ጀባብ ላን ነበር። ለምንድን ነው ሰው እድሜውን የሚቀንሰው በማለት እኛም በዚህ ጥያቄ የዛሬ ጨዋታችንን እንጨርስ። መልሱን ጻፉልን። የነገ ሰው ይበለን።